አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ በአዋሪ አካባቢ ያስገነቡትን ቤት ለእናቶችና ለአቅመ ደካሞች አስረከቡ። በኢትዮጵያ ላይ ሐሰተኛ መረጃዎችን በማሰራጨት ዓለም አቀፍ ጫና ለመፍጠር ጥረት ሲያደርግ የቆየው ሲኤንኤን የመገናኛ ብዙሃን አሁን ደግሞ ሐሰተኛ ዘጋቢ ፊልም እያዘጋጀ መሆኑ ተጠቆመ። ከውጭ፣ በቻይና ሲቹዋን ግዛት በተከሰተ የመሬት መንቀጥቀጥ ከ60 በላይ ሰዎች ሞቱ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አርፍዳችኋል? 6 ሰዓት ሆኗል። ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። አሸናፊ እንዳለ ነኝ፣ አብራችሁን ቆዩ። ጉልበታችን ብረት አልነበረ፣ ጉልበታችን ትጥቅ አልነበረ፣ ጉልበታችን ኢትዮጵያዊነት ነበር። እኛ እያለን አገራችን በክፉ የሚመለከታት እኛ ያለን ጥላሸት ሊቀባት የሚፈልግ ካለ በምን ታምር ሊታሰብ አይችልም። የግድ መጥፋት አለበት። የኃይል አልጠፋ ኢትዮጵያ ሰላም አለ ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡ። በድጋሚ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአዋሪ አካባቢ ያስገነቡትን ቤት ለእናቶችና ለአቅመ ደካሞች አስረከቡ። ጠቅላይ ሚኒስትሩ በዘንድሮ የቤት እድሳት ከመደመር መንገድ መጽሐፋቸው ሽያጭ ያስገነቡት ባለአራት ወለል ህንፃ 24 ቤተሰቦችን ተጠቃሚ አድርጓል። በወራት ጊዜ ውስጥ በከፍተኛ ጥራት የተገነባው ይህ ህንፃ ከባለ አንድ እስከ ባለ ሶስት መኝታ ክፍሎች ያላቸውን ቤቶች ያካተተ ነው። እንደ ሪፖርተራችን አስማማው አየነው ዘገባ የቤት እድሳት የተደረገላቸው አረጋውያንና እናቶች ለተደረገላቸው ድጋፍ አመስግነዋል። የበጎ ፍቃድ አገልግሎት መስጠት አሁን እየተለመደ የመጣ ተግባር ሆኗል። በተለይም ወጣቶች በበጎ ፍቃድ ስራ ላይ ሲሳተፉ ይታያል። ዛሬ የበጎ ፍቃደኞች ቀን ነው። ከዚሁ ጋር ተያይዞ በበጎ ፍቃድ ዙሪያ ሪፖርተራችን መሀሪ አለሙ ያዘጋጀውን ዘገባ ተከታትለን እንመለስ። በሀገሪቱ የተለያዩ አካባቢዎች የበጎ ፈቃድ አገልግሎት መስጠት እየተለመደ የመጣ ተግባር ሆኗል። ይህ የበጎ ፈቃድ አገልግሎት በእድሜ፣ በጾታ፣ በዘር፣ በሃይማኖት ገደብ ሳይደረግበት ሁሉም ሰው በመሳተፍ የተለያዩ የበጎ አድራጎት ስራዎችን መስራት ለህብረተሰቡ በርካታ ጠቀሜታዎችን እየሰጠ ይገኛል። ከሚሰጡ የበጎ ተግባር አገልግሎት ውስጥ ደግሞ ደም መለገስ የሰዎችን ህይወት ለመታደግ ከፍተኛ ጠቀሜታ አለው። እኔ በበጎ ፈቃድነት ደም ሲለግስ አንደኛ ወጣት የሚጠበቀው አንዱ ይህ ነው። አንድ ወጣት ቅድሚያ ለሀገሩም ለከተማውም በሚኖርበት አካባቢ ላይ ምሳሌ መሆን አለበት። ደም አጠው የሚሞቱ እናቶች አሉ። ደም አጠው በመኪና አደጋ የሚጎዱ ሰዎች አሉ። ለእነሱ በመድረስ እነሱ ደግሞ ሀገር ማገልገል የሚችሉ ሰዎች ናቸው እና በተዘዋዋሪ ሀገርሽን ትጠቅሚያለሽ። እንደ ሀገር ሲታሰብ ደግሞ ትልቅ ለውጥ ማውጣት እንችላለን። እኔ እንደ ግሌ የራሴን ጠጠር ነው የጣልኩት። ሰው ከማዳን በላይ ትልቅ ደስታ የለም ማለት ይሄ በቃ ትልቅ ማለት ምንም ልገልጸው አልችልም። በቃ ከደስታ በላይ ምንም አይደለም። ሰው መርዳት ትልቅ ሳትስፋክሽን ነው ያለው። እርካታው ትልቅ ነገር ነው። ከሱ በላይ ምንም ነገር የለም ከእርካታ በላይ ማለት ነው። ለእናቶችና በተለያዩ አደጋዎች ችግር ለደረሰባቸው ወይንም ደም ለሚያስፈልጋቸው ወገን የአንድ ሰውን ህይወት እንኳን ማዳን የምችል ከሆነ ብዬ። በተለይም ኢትዮጵያ የበርካታ ወጣቶች መገኛ ሀገር እንደመሆኗ መጠን ወጣቶቹን በተለያዩ የበጎ አድራጎት ተግባራት እየተሳተፉ ይገኛሉ። እስካሁን ድረስ የተሳተፍኩኝ በዚህ በበጎ ፍቃድ ስራ ውስጥ ችግኝ በመትከል ደም በመለገስ እንዲሁ ደግሞ የተቸገሩትን እየረዳ ነው ማለት ነው። በበጎ ፍቃድ እንግዲህ ስንሰራ በጣም ትልቅ ደስተኛ ነኝ። ፍቃድ ለብዙ ነገር ጥሩ ነው። ለእኔም ሆነ ለማንኛውም በእግዚአብሔር ዘንድም ጥሩ ነገር ነው የሚያሳየው እና ለችግረኛ መርዳት ራስን እንደ መርዳት ያህል ነው። ይህንን ብዬ ነው ማስተላለፈው።
የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጄ ተስፋዬ በበጎ ፈቃድ የሚሳተፉ ወጣቶች የሚሰጡት አገልግሎት የጎላ መሆኑን ገልጸው በቀጣይም ድንበር ተሻጋሪ ለማድረግ ይሰራልም ብለዋል። 2013 በተደረገው ወደ 21 ሚሊዮን የክረምትም የበጋም የበጎ ፈቃድ አገልግሎት ላይ 21 ሚሊዮን የሚሆኑ ወጣቶች ተሳትፈዋል። እነዚህም ወጣቶች ወደ 38 ሚሊዮን ለሚሆኑ የህብረተሰብ ክፍሎች ልዩ ልዩ አገልግሎትን ሰጥተዋል። የቱኑ ወሰን ተሻጋሪ ነው ያልነው፣ በሚቀጥለው ግን ድንበር ተሻጋሪ ሆኖ ከሌሎች አጎራባች የአፍሪካ ሀገራት ወጣቶች ጋር በጋራ ሆነው የበጎ አገልግሎቶችን የበጎ ፈቃድ አገልግሎቶችን እንደሚያደርጉ እንጠብቃለን። የበጎ ፈቃድ አገልግሎት የህዝቦችን አንድነት በማጠናከር ጉልህ ሚና እየተጫወተ ይገኛል። የበጎ ፈቃድ ቀን በአዲስ አበባ ከተማ አስተዳደር በተለያዩ ተግባራት እየተከበረ ነው። መርሃ ግብሩን በጥቁር አንበሳ ትምህርት ቤት ተገኝተው በጽዳት ያስጀመሩት ከንቲባ አዳነች አቤቤ ከተደማመጥንና በጋራ ከሰራን አቅማችን ከዚህ በላይ ነው ብለዋል። የበጎ ፍቃድ ቀንን በማስመልከት በዛሬው ዕለት በበጎ ፍቃደኞች የተገነቡ 952 ቤቶች ለአቅመ ደካሞች ይተላለፋሉ። የወጣቶችን የስራ አጥነት ችግር ለማቃለልም የተገነቡ 106 የዳቦና አትክልት መሸጫ ሱቆች ርክክብ የሚካሄድ ሲሆን በተጨማሪም የማዕድ ማጋራት መርሃ ግብር ይከናወናል። በዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ ትገኛለች። እንደምን አርፍደሻል መታሰቢያ? እስቲ በዋነኛነት በተለይ የዚህ የበጎ ፍቃድ አከባበሩ አጠቃላይ ይዘት ምን እንደሚመስል ብታደርሽም። አመሰግናለሁኝ። አምስቱ የጳጉሜ ቀናት የተለያዩ ስያሜዎች ተሰጥቷቸዋል። የዛሬው ጳጉሜ አንድ ደግሞ ጳጉሜን በመደመር በሚል የበጎ ፈቃድ ቀን ተብሎ ነው እንግዲህ እየተከበረ የሚገኘው። ከማለዳ ጀምሮ በተለይ በአዲስ አበባ ከተማ አስተዳደር አማካኝነት የተለያዩ ተግባራት እየተከናወኑ ቆይተዋል። ማለዳ ላይ አጠቃላይ በከተማዋ ደረጃ አዲስ አበባን ውብና ጽዱ ከማድረግ አንጻር የጽዳት ዘመቻ ተካሂዷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ይህንኑ የጽዳት መርሃ ግብር በጥቁር አንበሳ ትምህርት ቤት ተገኝተው አስጀምረዋል። ከዛ ባለፈ እለቱ እንግዲህ የበጎ ፈቃድ ቀን ነውና ዛሬ የተለያዩ አቅመ ደካማዎች፣ አካል ጉዳተኞች እንዲሁም ደግሞ ጧሪ የሌላቸው ሰዎች የታሰቡበት እለት ነው ማለት ይቻላል። በከተማዋ በተለያዩ ክፍለ ከተሞች ላይ በበጎ ፈቃደኞች የተገነቡ ቤቶች ተላልፈዋል። እነዚህ ቤቶች በቁጥር 952 ናቸው። እንግዲህ በጣም ዘመናዊ የሚባሉ ቤቶች ናቸው። በዛሬው እለት በልደታ ክፍለ ከተማ እንዲሁም ደግሞ በቂርቆስ ክፍለ ከተማ ላይ ለአቅመ ደካሞችና ለአረጋውያን እንዲሁም ደግሞ ለአካል ጉዳተኞች የተረከቡት ማለት ነው። ቤቶቹ የተገነቡት በተለያዩ ባለሀብቶች እንዲሁም ደግሞ የግል ተቋማት ነው። በዚሁ መርሃ ግብር ላይ የተገኙት ከንቲባ አዳነች አቤቤ ከተባበርን በአንድነት ከቆምን ሁሉንም ነገር ማድረግ እንደምንችል አቅም እንዳለን ያሳየንበት አጋጣሚ ነው በሚል በተለይ የተለያዩ ተቋማትንም እንዲሁ በዚሁ አጋጣሚ በዚህ ውስጥ ተሳታፊ ስለነበሩ አመስግነዋል። ሚድሮክ ኢንቨስትመንት ግሩፕ፣ ሄንከን ኢትዮጵያ እንዲሁም ደግሞ ሌሎችም የግል ተቋማት ማህበረሰቡን ያማከሉ የተለያዩ ስራዎችን በመስራት የበጎ ፈቃድ አገልግሎት ላይ ግንባር ቀደም ተሳታፊ በመሆናቸው ምስጋናቸውንም አቅርበዋል። እንግዲህ በዚህ ሂደት ውስጥ በዋናነት ተጠቃሚ የሚሆነው ማህበረሰቡ ነው። ማህበረሰቡ ሲባል ደግሞ በተለይ እታች ያለው የማህበረሰብ ክፍል በዚህ የበጎ ፈቃድ አገልግሎት ተጠቃሚ ነውና መሰል ተግባራት ተጠናክረው ሊቀጥሉ ይገባል የሚል ሀሳብ አንስተዋል። የቤቶቹ ግንባታ እንግዲህ የአዲስ አበባ ከተማ አስተዳደር ሰው ተኮር ፕሮጀክቶችን በከተማ አቀፍ ደረጃ ሲተገብር መቆየቱ ይታወቃልና የዛው አካል የሆነ ግንባታ ነው የተካሄደው። በጣም በአጭር ጊዜ ውስጥ ተገንብተው ነው ለግለሰቦች የተረከቡት ማለት ነው። ከዛ ባለፈ ከጀርባይም እንደምትመለከቱት በዛሬው ዕለት የማዕድ ማጋራት ስነ ስርዓትም ተካሂደዋል። ከንቲባ አዳነች አቤቤ በዚህ በሚሊኒየም አዳራሽ በመገኘት ለተለያዩ ወገኖች የበዓል መዋያ የሚሆን የማዕድ ማጋራት ስነ ስርዓት አካሂደዋል። ከዛ ባለፈ በኢትዮጵያ በአገር አቀፍ ደረጃ የወጣቶች የስራ አጥነት ችግር በጣም እንደ ትልቅ ችግር ይነሳል። ይህንን ችግር ለማቃለል ታዲያ በከተማ አስተዳደሩ የተገነቡ 106 የሚሆኑ የተለያዩ ለዳቦና ለአትክልት መሸጫ የሚሆኑ ሱቆችም እንዲሁ ለወጣቶች ተላልፈው ተሰጥተዋል። መርሃ ግብሩ አልተጠናቀቀም። በርከት ያሉ ፕሮጀክቶች እንዲሁ ማህበረሰቡን ታሳቢ ያደረጉ ፕሮጀክቶች በቀጣይም የሚመረቁና የሚረከቡ ነው የሚሆነው። ከዛ ባለፈ በግለሰብ ደረጃም የተለያዩ የበጎ ፈቃድ ስራዎችን እየሰሩ አሉ። በተለይ ወጣቶች አካባቢያቸው ላይ ያሉ አቅመ ደካሞችን በመደገፍ የአረጋውያንን ቤት በማደስ እንዲሁም ደግሞ አቅም ያጡትን በመደገፍ የተለያዩ ስራዎችን ሲያከናውኑ ቆይተዋል። ያንን ታሳቢ ባደረገ መልኩ
እነዚህ በጎ ፈቃደኞች ደግሞ እንዲበረታቱና በቀጣይም ሌሎች ተግባራት ላይ እንዲሁ ጊዜያቸውን እንዲያሳልፉ ለማድረግ የእውቅና መርሃ ግብር የሚካሄድ ነው የሚሆነው በከሰዓት ቆይታችን ማለት ነው። ይህንኑ ስርጭት የኢትዮጵያ ቴሌቪዥን በቀጥታ የሚያስተላልፍ ነው የሚሆነው። እናመሰግናለን መታሰብ፣ መልካም ቀን ይሁንልሽ። የደቡብ ወሎ ዞን በግንባር ለሚገኘው የወገን ጦር ከ1.7 ሚሊዮን ብር በላይ የሚገመት የስንቅ ድጋፍ አደረገ። አሸባሪ ህወሓት የከፈተውን ሶስተኛ ዙር ጦርነት ለመመከት በግንባር ለሚገኘው ጥምር ጦር የደቡብ ወሎ ዞን አስተዳደር በዞኑ የሚገኙ 5 ወረዳዎችን በማስተባበር ነው የስንቅ ድጋፍ ያበረከተው። በወልዲያ ከተማ በተከናወነው የድጋፍ ርክክብ ስነ ስርዓት ላይ 10 ሰንጋዎች፣ 211 የበግና ፍየል ሙክቶች ተበርክተዋል። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋ ዳኘው የደቡብ ወሎ ህዝብ የተለመደ ደጀንነቱን እያሳየ ነው ብለዋል። ቃሉ፣ አርጎባ፣ ጃማ፣ ተውለደሬ፣ ተንታ ወረዳዎች ወደ 10 ሰንጋና 211 የበግና ፍየል ሙክቶች እንዲሁም ተምርና ውሃ ይዘው ተገኝተዋል። ይህን ዛሬ ይዘን ስንመጣ ለሁለተኛ ጊዜ ነው። ባለፈው ሳምንት ከ1.1 ሚሊዮን ብር በላይ የሚገመት በሶ እንደዚሁም በግና ውሃ ይዘን ተገኝተናል። በዚሁ ከተማ ዛሬ ሁለተኛ የደረሰልን ስናመጣ የመጨረሻ መሆኑ አይደለም። በየጊዜው የደረሰልንን የኋላ ደጀን በመሆን በዘላቂነት ጠላት ተመክቶ ሰላማችን እስኪረጋገጥ ድረስ የአካባቢያችን ህብረተሰብ ከጥምር ጦር ጎን ነው። የሚቀጥለው አርብ ጥቅል ዞናዊ መርሃ ግብር ይዘናል። በሁሉም ወረዳዎቻችን የሰንጋ ከብት፣ በሶ፣ የተለያዩ የበግና ፍየል ለእርድ የሚውሉ እንስሳቶች በሰፊው ይዘን በዓሉን ደቡብ ወሎ ጥምር ጦሩን ይዞ ይውላል የሚል ሞቶ ይዘን እየተንቀሳቀስ እንገኛለን። ለዛሬው ግን የደረሰልን ከ1.7 ሚሊዮን ብር በላይ የሚገመት የተለያዩ የእርድ ከብቶችና ውሃ እንዲሁም ተምር ለመድረስ ችሏል። እሱን ይዘን በጊዜው በቦታው ለመገኘት ስለፈለግን ነው ዛሬ የመጣ ነው። ጦርነቱ በድል እስከሚጠናቀቅ ድረስም የሚያስፈልገውን ድጋፍ የዞኑ ህዝብ አጠናክሮ እንደሚቀጥል ገልጸዋል። ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሚ በበኩላቸው የደቡብ ወሎ ዞን ለሁለተኛ ጊዜ ያደረገው ድጋፉ የሚያስመሰግን መሆኑን ገልጸው ሌሎች አካባቢዎችም ተመሳሳይ ድጋፎችን እንዲያቀርቡ ጥሪ አቅርበዋል። ተዋጊው ኃይል ከኋላ ደጀን ይዞ የሚዋጋ ከሆነ ድሉ የሱ ነው የሚሆነው ማለት ነው። ስለዚህ ይህን ለማሳየት ከአሁን በፊትም ደቡብ ወሎ በሶና የበግ አቅርቦት ይዞልን መጥቶ ስቲል ቁስለኞች በሱ ነው እየተመገቡና እያገገሙ ያሉት። አሁን ደግሞ በሚገርም ሁኔታ በአጭር ጊዜ ወረዳዎችን አስተባብሮ ይህን የመሰለ ድጋፍ ይዞ ሲቀርብ ሰራዊቱ ከመቼውም ጊዜ በላይ አቅሙ እየተገነባና ወኔው እየተገነባ የሚመጣበት ሁኔታ እንዳለ ነው የሚታየው። ትናንት ወዳም እንደታየው ደሴ ከተማ፣ ሰሜን ሸዋ፣ ሁሉም የአማራ ክልል ዞኖች እንቅስቃሴ እያደረጉ ነው ያሉት። ይሄ ብቻ አይደለም። አሁን በትልቁ እየተሰራ ያለው መላ ኢትዮጵያውያን በደጀንነት ያለውን ሁኔታ እንዲቀላቀሉ ነው። ይህን ለማድረግ የአሁኑ ምልክት በእርግጠኛነት ለሁሉም ኢትዮጵያውያን መነሳሻ ሆኖ በቅርብ ጊዜ ወደ አካባቢያችን መጥተው ይህን ጦር የመደገፍ እንቅስቃሴ ይካሄዳል ብለን እናስባለን። በተመሳሳይ ዜና የደቡብ ወሎ ዞን የተንታ ወረዳ አስተዳደር ከወረዳው ማህበረሰብ ገንዘብ በማሰባሰብ
በራያ ግንባር ለሚገኘው ጥምር ጦር የስንቅ ድጋፍ አድርጓል። ለሶስተኛ ጊዜ ወረራ የፈጸመውን የህወሓት አሸባሪ ቡድን በመፋለም ላይ ለሚገኘው ጥምር ጦር ደጀን በመሆን ከ350 ሺህ ብር በላይ ወጪ የተደረገባቸው የእርድ እንስሳትንና ሌሎችንም ድጋፎች ነው አስተዳደሩ ያበረከተው። በርክክብ ስነ ስርዓቱ ወቅት የወረዳው አስተዳዳሪ አቶ መሐመድ ሰይድ ድጋፉ በቀጣይነት ተጠናክሮ እንደሚቀጥል ገልጸዋል። አሸባሪ ቡድኑን እየተፋለመ ለሚገኘው ጥምር ጦር የወረዳው ህዝብ ደጀንነቱን በተግባር እያስመሰከረ መሆኑንም ተናግረዋል። ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ የተደረገው ድጋፍ ለሰራዊቱ ትልቅ አቅም ይፈጥራል ብለዋል። ጉልበታችን ብረት አልነበረ፣ ጉልበታችን ትጥቅ አልነበረ፣ ጉልበታችን ኢትዮጵያዊነት ነበር። እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምን ታምር ሊታሰብ አይችልም። የግድ መጥፋት አለበት። የኃይል አልጠፋ ኢትዮጵያ ሰላም አለ ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡ። ዲያስፖራው በኢትዮጵያ በሚደረጉ የልማት ስራዎች ላይ የተለያዩ ተሳትፎዎችን በማድረግ ረገድ ውጤታማ ተግባራት አከናውኗል። አሸባሪው የህወሓት ቡድን በኢትዮጵያ የከፈተውን ጦርነት ለመቀልበስም እየተደረገ ባለው ፍልሚያ ሀገራዊ ተሳትፎ የጎላ ነው። በዚህ ጉዳይ ላይ ይርነቃቸው ሰማ ያዘጋጀውን ሙሉ ግርማ ያቀርበዋል። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የልማት ስራዎችና ወቅታዊ ጉዳይ ላይ በመሳተፍ አጋርነታቸውን እየገለጹ እንደሚገኝ ይነገራል። ዲያስፖራው በእውቀቱ፣ በገንዘቡ፣ በዲፕሎማሲውና በሌሎች ስራዎችም የኢትዮጵያ መልካም ገጽታን ለሌሎች ሀገራት በማስተዋወቅ ረገድ ግንባር ቀደም ተጠቃሽ ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ የምታካሄዳቸውን ሜጋ ፕሮጀክቶች በስኬት እንዲከናወኑ በማድረግ ረገድም ውጤታማ ተግባራትን አከናውነዋል። ዓለም ላይ ያሉ ህዳሴን እንደ ኢትዮጵያ አይቶ ሁሉም የሚችለውን ኮንትሪቢዩት ቢያደርግ ደስ ይለኛል። ለህዳሴ በቃኝ ብያላቅም ህዳሴ አልቆ እስከማያው ድረስ የምችለውን ነገር ለማድረግ ይኸው ዛሬም በኤምባሲ ኢትዮጵያም ቆሜ ያደርጋለሁ። ደስ ብሎኛል። በዓለም ያሉ ዳያስፖራዎች ሳይቀሩ በሀገራችን ያሉ ህዝቦች ይህንን እርዳታ በዚህ መልኩ ብንቀጥል ትልቅ አስተዋጽኦ አለው ብዬ አምናለሁ። ከአሁን በኋላ የሚቀጥሉትን ተርባይኖችም ሆኑ የግድቡ ስራዎች ገንዘብ ስለሚያስፈልግ ከዚህ በኋላ ገንዘብ ላይ ነው መረባረብ ያለብን። ከዚህ በተጨማሪም ኢትዮጵያ በአንዳንድ ምዕራባውያን ሀገራት የሚደርስባትን ጫና ለመቋቋም የተለያዩ እንቅስቃሴዎችን በማከናወን ጫናውን ለመቀልበስ ጥረቶች ሲያደርጉም ይስተዋላል። በዚህም ጫናውን ለመቀነስ ትልቅ አስተዋጽኦ አድርገዋል። አሁን ደግሞ በአሸባሪ ህወሓት የተቃጣውን ጦርነት ለመመከት ተሳትፏቸውን የበለጠ እንደሚያጠናክሩም ይጠበቃል። በኢትዮጵያ ላይ ሐሰተኛ መረጃዎችን በማሰራጨት ዓለም አቀፍ ጫና ለመፍጠር ጥረት ሲያደርግ የቆየው ሲኤንኤን የመገናኛ ብዙሃን አሁን ደግሞ ሐሰተኛ ዘጋቢ ፊልም እያዘጋጀ መሆኑ ተጠቆመ።